የጥምቀት በዓል በመላው ዓለም በክርስትና ሃይማኖት ተከታዮች ዘንድ በድምቀት የሚከበር የአደባባይ በዓል ሲሆን ለመላው የክርስትና ሃይማኖት ተከታዮች የመዳን ቀን ተብሎም ይታመናል። በትግራይ የኦርቶዶክስ ቤተ ክርስቲያን የመቀለ ሀገረ ስብከት ሊቀ ጳጳስ አቡነ ኢሳያስና በመቀለ ልደታ ለማርያም ካቶሊካዊት ቤተ ክርስቲያን ቆሞስ አባ ጥዑም በርሀ የ2014 ዓ.ም የጥምቀት በዓልን አስመልክተው በሰጡት መግለጫ ለትግራይ ህዝብ የእንኳን አደረሳችሁ መልእክት አስተላልፈዋል። ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተከበርኩም ሊቃውንተ ቤተ ክርስቲያን ምእመናን ምእመናት። የተከበራችሁ ሊቃውንት ቤተ ክርስቲያን ምእመናንና ምእመናት፣ በገጠር በከተማ በአገር ውስጥና በውጭ የምትገኙ ወገኖቻችን እግዚአብሔር አምላካችን በሰላም በጤና ጠብቆ ለ2014 ዓ.ም የጥምቀት በዓል እንኳን አደረሳችሁ አደረሰን እላለሁ። በስመ አብን ወልድን መንፈስ ቅዱስን ሓደ አምላኽ አሜን። ዘኸበራትኩም ህዝበ እግዚአብሔር በሓባር ህዝበ ክርስቲያን ከዓ ብፍላይ የተከበራችሁ የእግዚአብሔር ህዝቦች፣ በተለይ ደግሞ የክርስቲያን ህዝቦች እንኳን ለ2014 ዓ.ም ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሕይወት በሰላም በተስፋ ደረሳችሁ አደረሰን። ፋሽስቱ የአብይ ቡድን በትግራይ ህዝብ ላይ ቀንና ሌሊት እየፈጸመው ባለው የድሮን ድብደባ ምክንያት የ2014 ዓ.ም የጥምቀት በዓልን ባለፉት ዓመታት ሲከበርበት በነበረው ስነ ስርዓት በጎዳናዎችና በባህረ ጥምቀት አንድ ላይ በመሆን እንደማይከበር የሃይማኖት መሪዎቹ የትግራይ ህዝብ የጥምቀት በዓሉን በአብያተ ክርስቲያናት ሲያከብር በጥንቃቄ ማክበር እንዳለበትም ምክራቸውን ለግሰዋል። በየአውደ ምህረቱ በየቤተ ክርስቲያኑ የዘንድሮ የጥምቀት በዓላችን በየአውደ ምህረቱ በየቤተ ክርስቲያናት እንዲከበር ተወስኗል። ወደ ባህረ ጥምቀት ተጉዘን መሰባሰብ አይኖርም። ምክንያቱም ጠዋትና ማታ የትግራይ ህዝብ በድሮን እየተጨፈጨፈ ነው የሚገኘው። ወጥተህ የማትመለስበት ሰዓት ስለሆነ በዚህም በየቤተ ክርስቲያናት በየአውደ ምህረቱ ነው መከበር ያለበት። ንብዓል ነብዕሎ አብይ በዓል እዩ ግን ምስ ጥንቃቄ ነብዕሎ። ይህ በዓል ትልቅ በዓል ነው፣ ነገር ግን በጥንቃቄ እናክብረው። ለታቦታችን ክብር ተሰባስበን ነጭ የባህል ልብስ ለብሰን ልናከብረው ይቅርና ቤተ ክርስቲያናትና ገዳማት እየወደሙ ነው የሚገኙት። ስለዚህ እንጠንቀቅ። የጥምቀት በዓል የመድኃኒታችን የኢየሱስ ክርስቶስ ትልቅ በዓል ነው ያሉት የሃይማኖት መሪዎቹ ሁሉም ህብረተሰብ ካለው ተከፋፍሎና ተሳስቦ ሊያከብረው ይገባልም ብለዋል። ሁሉ ዘለዎን ዘየለዎ ተካፋፊሉ፣ ሁሉም ያለውና የሌለው ተካፍሎ ሊያከብረው ይገባል። እግዚአብሔር አምላክ የትግራይ ህዝብን ያጽናልን። የጥምቀት በዓልን የሰላም የፍቅር የምህረት የበረከት በዓል ያድርግልን። መትሕሌላ ይሃልወና መተሳሰብ ይኑረን። አሁንም ነጋዴዎች አደራ፣ በዚህ ጊዜ የሚገባ ምርት የለም፣ ሁሉም ተዘጋግቶ ነው ያለው። እባካችሁን ነጋዴዎች ልብ አድርጉ። እግዚአብሔር አምላክ ሰላም ያለው የጥምቀት በዓል ያድርግልን። የ2014 ዓ.ም የጥምቀት በዓል የትግራይ ህዝብ ከጦርነትና ከረሃብ በተጨማሪ ኮሮና ቫይረስ ተደራቢ ችግር ስለሆነበት ህዝቡ ራሱን ከነዚህ ችግሮች ለማዳን ወደ ፈጣሪው እንዲጸልይም የሃይማኖት መሪዎቹ ጥሪያቸውን አቅርበዋል።